ኢትዮጵያ ፖለቲካዊ ነጻነትና የአፍሪካ ሰላም ለመጠበቅ እያደረገችው ያለውን አስተዋጽኦ የሚያስተዋውቅ አህጉራዊ ኮንፈረንስ እንደሚካሄድ የሰላም ሚኒስቴር ገለጸ። ኮንፈረንሱ የአፍሪካ ሀገራት በመሪዎች ደረጃ ይሳተፉበታል ተብሏል። አንዷለም መናን ተጨማሪ አለው። አህጉራዊ የሰላም የብልጽግናና የልማት ኮንፈረንስ የፊታችን ሰኞ በህዳር 16ና 17 2017 ዓ.ም እንደሚካሄድ የሰላም ሚኒስቴር ገልጿል። የሰላም ሚኒስትር ዴኤታ ዶክተር ከረዲን ተዘራ ጉባኤውን አስመልክተው በሰጡት መግለጫ ኮንፈረንሱ ኢትዮጵያ አቅሟን ለመቀጠልና በተለያየ መንገድ ነጻነቷን ለማረጋገጥ የምትሰራው ስራ የሚንጸባረቅበት ነው ብለዋል። በዓለም ሰላም ማስከበርም ከፍተኛ ቁጥር ያለውን ሰራዊት በዓለም ዲፕሎይ በማድረግ በማሰማራት ለዓለም ሰላም ከፍተኛ አስተዋጽኦ እያደረገች ያለች ታላቅ አገር ናት። ከቅርብ ጊዜ ወዲህ የምናያቸው ፈተናዎች በአንድም በሌላም መልኩ ሀገሪቷ ውስጣዊ ያሏት አቅሞችን ለመጠቀም በምታደርገው ጥረት ውስጥ እና ራሷን በፖለቲካ ነጻነት ያላትን ኢኮኖሚ ነጻነት ለማረጋገጥ በምታደርገው ጥረት ውስጥ እዚህም እዛም ከውስጡም ከሚመጡ ከውጭም ከሚመጡ ችግሮች እየገጠማት ያላትን ፈተና በጽናት ሪዚሊየንት ሆና እየመራች ያለች ታላቅ ሀገር ናት። የበለጸገች አፍሪካን ለመገንባት የአፍሪካን አጀንዳ 2063ን ለማሳካት ይጠቅማል የተባለው መድረክ 26 የአፍሪካ ሀገራት መሪዎች የሚሳተፉበት ሲሆን የተወሰኑ ሀገራት ደግሞ በሚኒስትሮቻቸው በኩል ይሳተፋሉ ተብሎ ይጠበቃል ብለዋል። 9 ሀገራት በሚኒስትሮቻቸው ይወከላሉ። የደቡብ አፍሪካን የመከላከያ ሚኒስቴር ጨምሮ የሩዋንዳ፣ የሴራሊዮን፣ የታንዛኒያ፣ የጅቡቲ፣ የደቡብ ሱዳን፣ የሰሃራዊ ሪፐብሊክ በሀገር ውስጥ ደህንነት ሚኒስትሮቻቸው አማካኝነት በዚህ ጉባኤ ይሳተፋሉ። እዚህ አዲስ አበባ የሚገኙም በርካታ ሀገራት የአፍሪካ ሀገራት አምባሳደሮች እንዲሁም የአሜሪካና አውሮፓ ሀገራት አምባሳደሮች ይሳተፋሉ። በሰላም ጉዳይ ላይ የሚሰሩ በርካታ መንግስታዊ ያልሆኑ ድርጅቶች በዚህ ጉባኤ ላይ ይሳተፋሉ። በጥቅሉ ከ400 በላይ ሰው በመጪው ሰኞ በሰላም ጉዳይ ላይ በሚኖረው ከፍተኛ አህጉራዊ የምክክር ውይይት ላይ ይሳተፋሉ። እንደ ዶክተር ከረዲን ገለጻ ኢትዮጵያ በምግብ ራሷን በመቻልና ሰላም ለማጽናት የሄደችበት ያለውና ሀገራዊ ምክክር ኮሚሽን ሂደቱን በተሞክሮነት ያካፍላል ብለዋል። ከዚህ በተጨማሪም የሀገሪቱ የሃይማኖትና የባህል ተሞክሮዎች ይቀርቡበታል ብለዋል። ኢትዮጵያ ባለፉት ዓመታት ያደረግናቸው የሰላም እንቅስቃሴዎች ወይም ሰላምን ለማሳካት ያደረግናቸው ኢንተርቬንሽኖች ከጥንት ጀምሮ እስካሁን ድረስ ያሉት ይቀርባሉ። እስከ ክቡር ጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ድረስ ያለው ሁላ በስፋት የሚዳስስ ከባህልና ሃይማኖታዊ ተቋሞቻችን ለሰላም እያደረጉና ከዚህ በፊት ያደረጓቸው አስተዋጽኦዎችም ጭምር በኤግዚቢሽን ለአፍሪካ እህትና ወንድሞቻችን የሚቀርብበት እንዲሁም ደግሞ የአፍሪካ ህብረት ደግሞ መልእክት የሚያስተላልፍበት የተባበሩት መንግስታት መልእክት የሚያስተላልፉበት ምሁራን ስለ ሰላምና ስለ ኢትዮጵያ የሚያስተላልፉበት የዶክመንተሪ ዝግጅትም የመድረኩ አካል ናቸው። ኢትዮጵያውያኖች ከዚህ በፊት እንደሚያደርጉት ሁሉ እንግዶችን በአግባቡ ተቀብለው እንዲሸኙ ጥሪ አቅርበዋል።